ሰላም ጤና ይስጥልኝ ተከብራችሁ የሃናን አዲስ የዩቲዩብ ቻናል አድማጭ ተመልካቾቻችን እና ለሳቱ የተመረጡ አጫጭር ሰበር መረጃዎችን ይዤ ወደ እናንተ ማጠቻለሁ። በዚህ ሰዓት የመረጃ ጊዜ ከመታደምጣቸው በርካት ያሉ ሰበር ሀገራዊ መረጃዎች መካከል አርበኛ ዘመነ ካሴ ለመያዝና ለማፈን እንዲሁም ለመግደል ትዕዛዝ ተሰጥቶት ከኦሮሚያ ክልል ወደ አማራ ክልል ምዕራብ ጎጃም ዞን መራዊ ወረዳ ገብቶ የነበረው አፋኙ ቡድን የሞቶ የተረፈው በአሁን ሰዓት ላይ ወደ ኦሮሚያ ክልል እየተመለሰ መሆኑ ተሰምቷል። ከዚህ ጉዳይ ጋር በተገናኘ የጎጃም ህዝባዊ ሰራዊት በተለይም በአሁን ሰዓት ላይ አርበኛ ዘመነ ካሴን የተጠበቀው የሚገኘው የአካባቢው የጎጃም ህዝባዊ ሰራዊት እንዲሁም ራሱ ዘመነ ካሴን የሚመራው የአማራ ህዝባዊ ሰራዊትም በአሁን ሰዓት ድል በድል መሆኑን እየተሰማ ነው። ነገሩ ምንድነው? ከነ ዘመነ ካሴ ቀየምና ዲስ ነገር አለ የምንለው በዝርዝር ታደምጡታላችሁ። ክብራን አድማጮች፣ በሌላ በኩል ደግሞ ትግራይ ክልል ሀገር መሆን አለበት የሚሉ ጉዳይ በርካቶችን እያነጋገረ ነው። ከዚህ ጉዳይ ጋር በተገናኘ ህወሓት ዲስ መመሪያ አውጥቷል። ምንድነው? ታደምጡታላችሁ። በሌላ መረጃ ደግሞ አቶ ገዱ አንዳርጋቸው ከስልጣን መነሳታቸውን ተከትሎ ሌላኛው የአማራ ብልጽግና አመራር አቶ ጸጋ አራጌ ዝምታቸውን ሰበሩ። አቶ ጸጋ አራጌ ስለ ገዱ አንዳርጋቸው ምን አሉ የሚታደምጡት መረጃ ይሆናል። ይሄ ዩቲዩብ ቻናልን ሰብስክራይብ ያደርጋችሁ የደውል ምልክቷን ስትጫኑ እነዚህና በርከት ያሉ ሀገራዊና ዓለም አቀፋዊ መረጃዎችን ታደምጣላችሁ። እስከ ፍጻሜው ድረስ አብረን እንቆይም። አቶ ገዱ አንዳርጋቸው ከስልጣን መነሳታቸው በርካቶችን እያነጋገረ ነው። ከጥንት ጀምሮ የአማራ ክልልን በርዕሰ መስተዳድርነት የመሩት አቶ ገዱ አንዳርጋቸው እንደማንኛውም የባዴን ወይም የብልጽግና ባለስልጣን ጥሩና መጥፎ ታሪክ አላቸው። በተለይም ደግሞ በዘመነ ኢህአዴግ ወይም በዘመነ ህወሓት አፋኙ ፍላሽ ቆራጭ በነበረበት ሰዓት የሚሰሩበትን ጽህፈት ቤት መትረየስ ለጠመዱ ድሽቃ ለጠመዱ የአገዚ ጦር አባላት በመስጠት በርካታ ወጣቶች እንዲጨፈጨፉ ቢያደርጉም ነገር ግን የለውጥ ስርዓት ከመጣ በኋላ ህወሓት ወያኔ ጋር አንገት ለአንገት ተናንቀው የአማራ ህዝብ ለኢትዮጵያ ነጻ እንድትወጣ ካደረጉ ሰዎች መካከል ተጠቃሽ ናቸው አቶ ገዱ አንዳርጋቸው። አቶ ገዱ አንዳርጋቸው በወቅቱ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ የለውጡ ሞተር ተብሎ ስያሜ ተሰጥቷቸው ነበረም። ገዱ አንዳርጋቸው፣ ደመቀ መኮንን፣ አብይ አህመድና ለማ መገርሳ ለውጡን ያመጡ የለውጡ ሞተሮች ናቸው ተብሎ ከጫፍጫፍ ህዝብ ዘምሮላቸው ነበረ። ለማ መገርሳ በጊዜ ሂደት ከስልጣን ተገለለ። ቢሆንም ገዱ አንዳርጋቸው ግን በዚህ ፍጥነት ከስልጣን ይገለላል ተብሎ የጠበቀ ማንም አልነበረም። አቶ ገዱ አንዳርጋቸው ከአማራ ክልል ርዕሰ መስተዳድር ምክትል ከተነሱ በኋላ የውጭ ጉዳይ ሚኒስትር በዋና መሪነት ዋና ሚኒስትርነት የመሩ ሲሆን ቀጥሎም ደግሞ የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪ መሆኑን ነበረም። ጠቅላይ ሚኒስትር አብይና አቶ ገዱ አንዳርጋቸው በርካታ ጉዳዮች ላይ አለመግባባት እንደጀመሩና አቶ ገዱ አንዳርጋቸው ጠቅላይ ሚኒስትሩን በፋኖ ላይ የወሰዱት ያለው ዘመቻ ትክክል እንዳልሆነ በተደጋጋሚ ይገልጹ እንደነበረ ቅርብ ሰዎቻቸው ይገልጻሉ። ክብራን ተመልካቾች፣ በሌላ በኩል ደግሞ ከዚህ ጋር ገዱ አንዳርጋቸው ጉዳይ ጋር በተገናኘ ጉዳይ አንዳርጋቸው መነሳት ተከትሎ አቶ ጸጋ አራጌ ዝምታቸውን ሰበሩ። የመጀመሪያ ባለስልጣን ሆነዋል። አቶ ገዱ ቆራጥ ፖለቲካዊ በቂ ሆደ ሰፊ አማራ ነው ያሉት ጸጋ አራጌም ፖለቲካ ምን እንደሆነ እጃችን ጨብጦ አስተምሮ አብቅቶናል። አቶ ገዱ አንዳርጋቸው አድፍጦና አድምቶ የሚሰራ ወዳጁን ለጠላቱም ፖለቲካ ውስጥ ሁሉም ነገር ባለበት አይቀጥልም፣ ሁኔታዎች ሁሉ ይወጣሉ ያሉት አቶ ጸጋ አራጌም አንዳንድ የህዝብ ፍላጎትና ከሆነው የመንግስት አላማና ግብ ይልቅ የግል ወይም የጉዱን ፍላጎታችን በማስቀደምን አራምደው ሀሳብ እዳም ሆነ በረከት ላይ ያመጣ ይችላል ያሉት ጸጋ አራጌም ህዝቡ እውነተኛ ለውጥ እየፈለገ እኛ ስለተመቸን ብቻ አሁንም በድሮ በሬ ካላረስን የምንል ከሆነ ከህዝብ ተቃራኒ ቆመናል ሲሉ ገልጿል። የህዝብን ጥያቄ ለመመለስ የሚወሰዱ የለውጥ እርምጃዎች አቶ ገዱ አንዳርጋቸው ሚናና አስተዋጽኦ የማይፈልጉ እስካሁን ድረስ አቶ ገዱ አንዳርጋቸው ለትክክለኛ ሰዎች በክብር መድረኩን መልቀቁን የሚጠበቅ ስለሆነ አቶ ሬድዋን ሁሴን
ኃላፊነቱን ተረክቦ ውጤት እንደሚያስመዘግቡ መልካም ሁሉ መኝላችኋለሁ ሲሉ አቶ ጸጋራጌ ገልጿል። ከዚህ ጉዳይ ጋር በተገናኘ አቶ ገዱ አንዳርጋቸው ለአንድ ሙሉ ቀን ያህል በቦሌ አየር ማረፊያ ወደ ውጭ ለመውጣት ሲሞክሩ ታግቶ እንደነበር የሚታወቅ ጉዳይ ነው። አቶ ገዱ አንዳርጋቸው ከስልጣን መነሳታቸውን ተከትሎ እስካሁን ያሉት ነገር ባይኖርም ነገር ግን አቶ ገዱ አንዳርጋቸው እንደማንኛውም ኢትዮጵያዊ ከስልጣን መነሳታቸውን በቴሌቪዥን መስኮት መስማታቸውን በርካቶችን እያነጋገረ ይገኛል። ይበንዲ እንዳለ ትግራይ ሀገር መሆን እድሏ እየጠበበ ነው ተባለም። ትግራይ ሀገር መሆን አለባት ብሎ የሚነሳሱ ዘፈኖችና ጽሁፎችን ቲፒኤልኤፍ ለሚቆጣጠራቸው ሚዲያዎች እንዳይተላለፉ መመሪያ እንደተሰጠ ከመቀሌ የወጡ ያሉ መረጃዎች አመላክታሉ። ሀገር እንደሆነ አሜሪካኖች አይፈቅዱም ሲል ጀነራል ጻድቃን ገብረትንሳኤ በቅርቡ ለደጋፊዎቹ ተናግሮ ነበረም። ዜናው ትግራይ ሀገር መሆን አለባት ለሚሉ ጽንፈኛ የህወሓት ኃይሎችም ቅስም ሰባሪ እንደሆነ እየተነገረ ነው። አሸባሪው የህወሓት ቡድን በአሁኑ ሰዓት ላይ ትግራይ ሀገር መሆን የለባትም፣ አሜሪካ ይህንን አትፈልግም የሚል አቋም እንደያዙም እየተሰማ ይገኛል። እንግዲህ የህወሓት የወደፊት እቅዱ ከብልጽግና ከአብይ መንግስት ጋር በሚፈልጉት ልክ ተሻርኮ እንደ ኢትዮጵያ መቀጠል እንደሆነ በርካቶች እየገለጹ ይገኛሉ። ወደፊት ምን ሊፈጠር ይችላል? ኦሉሴጎን ኦባሳንጆ በህወሓት ላይ ብልጽግና መካከል ምን አይነት ድርድር እያሳለጡ ነው የሚሉ ጉዳይ ደግሞ ወደፊት ይፋ የሚሆን ይሆናል። ክብራን ተመልካቾቻችን፣ አርበኛ ዘመነ ካሴ በሚገኝበት መራዊ ቀሄ አዳዲስ መረጃዎች እየተሰሙ ነው። አርበኛ ዘመነ ካሴን ለመያዝ በየቦታው ላይ ተሰገሰገው ይሄ አፋኝ ሰራዊት በአሁኑ ሰዓት ላይ በተለይም አንዳንድ ሰዎች የገጠር ሴት ተማሪዎችን መንገድ ላይ እየጎነተሉና እያስቸገሩ አልፎ አልፎ እየደፈሩ ነው የሚል ቅሬታ ከወላጆቻቸው እየተሰማ ነው። በዚህ ምክንያት ወላጆች ሴት ተማሪዎችን ከትምህርት ቤት እያስቀሯቸው እንደሆነም ለማወቅ ተችሏል። በተያዘ በርካታ ቦታዎች ተንዱም ትምህርት ቤቶች ወታደሮች ማረፊያ እንደሆኑ ወይም እየሆኑ መምጣቸውን የተሰነገረው ይሁን እንጂ በአሁኑ ሰዓት ለአርበኛ ዘመነ ካሴን ለማፈን ወደ መራዊ ገብቶ የነበረው አፋኙ በተለይም ከኦሮሚያ ክልል የተነሳው አፋኙ የኮማንዶ ኃይል በአርበኛ ዘመነ ካሴ በሚመራው ህዝባዊ ጦር ክፉኛ በመታቱን ተከትሎ የሞቶ እየተረፈው ወደ ኦሮሚያ ክልል እየተመለሰ መሆኑ ታውቋል። ይሁን እንጂ አሁንም ተጨማሪ ወታደሮች በመራዊ ዙሪያ ከበው እየተቀመጡ ቢሆንም አብዛኛዎቹ በተለይም ከኦሮሚያ ክልል እንደመጡ የተነገረላቸው የአፋኝ ቡድን አባላት ግን የሞቱት ሞቶ የተረፉት ጉጃምን ለቆ በአሁኑ ሰዓት ላይ በበረሃን አቋርጦ ወደ አዲስ አበባ ወይም ወደ ኦሮሚያ ክልል እየተመለሱ መሆናቸው ምንጮቻችን ዘግበዋል። መንግስት ኮሚኒኬሽን ተጠሪው ዶክተር ለገሰ ቱሉ ከፋና ብሮድካስቲንግ ጋር በነበራቸው ቆይታ ያስተላለፉት መልእክት ቁጣ አንቀሰቀሰም። የመንግስት ኮሚኒኬሽን ተጠሪው ዶክተር ለገሰ ቱሉ ከፋና ቴሌቪዥን ጋር በነበራቸው ቆይታ ሰሞኑን በህግ ማስከበር ሽፋን ስለ ጋዜጠኞች አፈናና ስለ ፕሬስ ነጻነት አዋጁ በመንግስት ነጻ ጋዜጠኛ ደረጉት መስፍን ለቀረበላቸው ጥያቄ አነጋጋሪ ምላሽ ሰጥተዋል። ፍጹም ከእውነት በራቀ የታሰረ አንድም ጋዜጠኛ የለም የሚል ምላሽም ሰጥተዋል። እሳቸው ይህንን ይበሉ እንጂ ዓለም አቀፍ ሚዲያዎች ኢትዮጵያ ውስጥ በግል ሚዲያ የሚሰሩ ጋዜጠኞች መታፈንና ቀጣይ ማሳሰቢ መሆኑን ከመግለጽ አልተቆጠቡም። ሌላው ከተናገሩት ውስጥ ፍጹም ውሸት የሆነው የአማራ ክልል በርካቶች የወቀሷቸው ይገኛሉ። አክለውም ዶክተር ለገሰ ቱሉ ጋዜጠኞችን በሙሉ አክቲቪስቶች ናቸው፣ ፖለቲከኞች ናቸው፣ አንድም ጋዜጠኛ አላፈንኩም ሲል መናገራቸው በበርካቶች ዘንድ ቁጣን እንደቀሰቀሰ ነው የመረጃ ምንጮቻችን የገለጹትም። ከዚህ ጉዳይ ጋር በተገናኘ ታሳሮት በሙሉ ጋዜጠኛ ሳይሆኑ አክቲቪስትና ፖለቲከኞች ናቸው ያሉት ለገሰ ቱሉ ህግ ይከበር ብሎ የጠየቀን ህዝብ ነው፣ ህዝብንም አዋይተናል ሲሉ መናገራቸው በበርካቶች ዘንድ ቁጣን መቀስቀሱን ታውቋል። በተለያዩ የአማራ ክልል ከተሞች የተለያዩ ህዝባዊ ቢደረጉም አብዛኛው ህዝብ ግን ፋኖን ትጥቅ ለማስፈታት የለባቸውም፣ የአማራ ፖለቲከኞችን ነጻነት ስጧቸው ሲሉ መንግስትን ሲሞግቱ እንደነበረም የሚታወስ ጉዳይ ነው። የተከበራችሁ ተመልካቾች፣ በሌላ በኩል ደግሞ ከባህር ዳር ታፍኖ መውጫ ጎንደር የተወሰዱ እስረኞች የተደበደቡ መሆናቸውን ቤተሰቦቻቸው ተናገሩ። አገዛዙ በፋኖ ላይ የከፈተውን የማሳደድ ዘመቻ ተከትሎ በባህር ዳር ታፍኖ ከቆዩ በኋላ ወደ ደቡብ ጎንደር ጋይንት ንፋስ መውጫ የተወሰዱ የግፍ እስረኞች ለፌዴራል ፖሊስ ተላልፎ ተሰጥቷል። ከትላንትና ግንቦት 24 ቀን 2014 ዓ.ም ጀምሮ እየጠበቋቸው የሚገኙ ፖሊሶች መካከል በርካቶቹ ኦሮምኛ ተናጋሪዎች መሆናቸውን የእስረኞች ቤተሰቦች ይናገራሉ።
ቤተሰቦች እስረኞችን ለመጠየቅ ከባህር ዳር ተነስተው በርካታ ኪሎ ሜትሮችን አቋራርጠው ንፋስ መውጫ ቢገኙም ጥያቄው ተከልክሏል። እስረኞቹ በፖሊስ የተደበደቡ መሆኑን የተናገሩት ቤተሰቦቻቸው አንድም እስረኛ እንዳይጠየቅ መከልከሉንም ጨምሮ መግለጻቸው ተሰምቷል። የሰብአዊ መብት ተሟጋቾች እንዲሁም ደግሞ ዓለም አቀፍ የመብት ተሟጋቾች በዚህ ጉዳይ ላይ ጣልቃ እንዲገቡና በተለይም ኢሰመኮና ኢሰመጎን ጨምሮ በርካታ የሰብአዊ መብት ተሟጋቾች እንዲሁም ደግሞ ዓለም አቀፍ የመብት ተሟጋቾች በዚህ ጉዳይ ላይ ጣልቃ እንዲገቡና በተለይም ኢሰመኮና ኢሰመጎን ጨምሮ በርካታ መንግስት አው ያልሆኑ ተቋማት በጉዳዩ ላይ ጣልቃ እንዲገቡና መረጃውን ይፋ እንዲያደርጉ እየተጠየቁ ይገኛሉ። የተከበራችሁ አለም ለዚህ ሲተካለ ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።